ብዙ ሰዎች ሪሊ በጣም የሚጓጉት የእግዚአብሔርን ድምጽ ለመስማት ራእይ ለማየት ህልሞችን ለማየት በጣም መልካም ነገር ነው ወንደርፉ ነገር ግን ወገኖቼ የሰማችሁትን ትንቢት መያዝ ከሱ የተሻለ ትልቅ ነገር ነው ብዙ ሰዎች በየቀኑ ትንቢት ቢሰሙ አይሰለቻቸውም እኔን ጨምሮ ሁላችንም ትንቢት በየቀኑ ብንሰማ ደስ ይለናል ነገር ግን በየቀኑ ትንቢት ብትሰሙ እያንዳንዱ ትንቢት ኮንዲሽናል ስለሆነ ወይም ደግሞ ትንቢቱ እንዲፈጸም ከናንተ የሚጠበቅ ነገር ስላለ ህይወታችሁ ላይ አሳይመንት እያበዛችሁ ነው የምትሄዱት ትንቢት በሰማችሁ ቁጥር አሳይመንት እያበዛችሁ ነው የምትሄዱት ህይወታችሁ ላይ ሪል እንኳን ጠለቅ ያለ ነገር ልንገራችሁ ሪል ቪዥን የሚያዩ በየቀኑ መልአክ አየው በየቀኑ ድምጽ ሰማው የሚሉ ሰዎች አሉና በየቀኑ መልአክ የሚያይ ሰው ካገኛችሁ ትንሽ ቆይቶ አይምሮ ሊለቅ ይችላል ያሰውዬ ምክንያቱም ኤንጀል በየቀኑ ማየት ቀላል ነገር አይደለም ለዚህ ነው መልአኮች አፒር ባደረጉ ቁጥር መጽሐፍ ቅዱሳችሁ ላይ ስትመለከቱ ምን ይላሉ አትፍራ ይላሉ ምክንያቱም ከው ነው የሚያደርግ መልአክ ባየቁጥር ትደነግጣለህ መልአክ ባየቁጥር ትፈራለህ በየቀኑ ከደነገጥክ ደግሞ ይሄ አይምሮ መቋቋም ስለማይችል ትንሽ ቆይቶ አይምሮ ይለቃል ማለት እንኳን አንተ ሐዋርያው ዮሐንስ እንኳን ሳይቀር መልአክ አይቶ ስቶ ነበር የሆነ ሰዓት ድንገት ምን አደረገ ለዛ መልአክ ሰገደለት ይላል ታቃላችሁ መልአክ የሚያስደነግጥ ነገር ስለሆነ ማለት እግዚአብሔር ፊት 24 ሰዓት የሚቆም አንድ አካል መጥቶ ፊት ለፊት ሲቆም በቀላሉ ልትቋቋመው አትችልም ያስደነግጣል ያስፈራሃል ከው ያደርጋል ለዚህ ነው መጽሐፍ ቅዱሳችን ላይ ትልልቅ የተባሉ እንኳን እግዚአብሔር ሰዎች ሳይቀሩ በየቀኑ መልአክ አያዩ ለዚህ በየቀኑ መልአክ ልይ ብለ መጮ ይለብ በየቀኑ መንፈሳዊ የሆኑ ጥልቅ ነገሮችን ካላየው ብለ መጮ ይለብ ዳንኤል ነብዩ ዳንኤል ታላቁ ነብይ ዳንኤል ራእይ ያየና ካየው ራእይ የተነሳ ታመምኩ አለ ተቀላጩ በሽተኛ ሊያደርጋችሁ ይችላል ማለት ምታዩት ቪዥን ታመምኩ አለ ለአያሌ ቀን ይታመም ነበር በሽታ ይዘው ደከመኝ ይላል ወደኩ ይላል ከሚያየው ቪዥን የተነሳ ከሚያየው ራእይ የተነሳ ማለት አሁን የውሸት አየን ስለሚሉ ሰዎች አይደለም ዝም ብሎ ብልጭ ሲል መልአክ አየው ስለሚሉ ሰዎች አይደለም ማወር ሪል መልአክ ስለሚያዩ ሰዎች ነው ማወር ሪል መንፈሳዊ ዓለምን ሪል ራእይ ስለሚያዩ ሰዎች ነው ማወር ሪል ራእይ ወገኖቼ በህይወት ዘመናችሁ ያያችኋቸው ጥቂት ቢሆኑ እንኳን ከዚህ በኋላ መታያቸው ጥቂት ቢሆኑም እንኳን እነሱን ያዟቸው እነሱ ይጣቀሟቸው አሜን መብዛቱ አይደለም ማተር የሚያደርገው የምታዩትን ነገር መያዛችሁ ነው ማተር የሚያደርገው አሜን 24 ሰዓት የሆነ መንፈሳዊ ነገር ማየታችሁ አይደለም የሰማችሁትን ነገር መያዛችሁ ነው ቫልዩ የሚሰጠው ለዚህ ነው ኢየሱስ ሲናገር ምን አለ ማርያም መልካምን እድል መርጣለች ከሷ ማይወሰድባትም አለ ለምን የሚያስፈልገው ጥቂት ወይም አንድ ነገር ብቻ ነው አለ ኢየሱስ ሃሌሉያ የሚያስፈልጋችሁ ጥቂት ነገር ነው አንድ ቃል ህይወታችሁን ሊቀይር እንደሚችል መረዳት አለባችሁ አንድ ትንቢት ህይወታችሁን ሊቀይር እንደሚችል መረዳት አለባችሁ አንዳንድ ሰው የትንቢት እጥረት ስላለበት ህይወቱ ያልተለወጠም ይመስለው ሰው አለ አይደለም የሰማኸውን ትንቢት በትክክል ስላልያዝከው ነው ህይወቱ ያልተለወጠ የሰማችሁትን ቃል በትክክል ስላልያዛችሁት ነው ህይወታችሁ ያልተለወጠው አየህ መጀመሪያ በጣም ትንቢት ለመስማት ከመጓጓት በፊት ትንቢትን እንዴት እንደምታስፈጽም መረጃው ሊኖር ያስፈልጋል ትንቢትን እንዴት እንደምታስፈጽም ዕውቀቱ ጥበቡ መገለጡ ሊኖር ያስፈልጋል ሃሌሉያ አሜን